سلام دمنا الله شو بدي أزيد قناة التكاتة تويتش بزاري وزقيش تي دمو يا كلاليت مم ويم دمو يا كوي يا كلاليت شجر ندال باتشوا سووتش ماوك ميتشلو باتشوا من غيروش من أي تناشوا بابزانيو يا كلاليت مم ويم بتلي دمو يا مجمع مريو درجة على الله يا كلاليت مم بابزانيو سووتش مياك واتشون ويم دمو ميلا يواتشون ملك توتش عاسايم سلزي بابزانيو بتلي دمو سووتش بعلماتين كلو يا كلاليت مم تواميوتش أسر بمتو بچانا چو يا كلاليت مم ندالة باچو مياكوت مكنياتو يا كلاليت مم مياسايا چو ملكتوش عندن يا منم سبسفيك يالون ويم دمو ليلوش بشتاوش لالي تايو يميشلو ملكتوش اندازيم دمو يا همامو ويم دمو ملكتوشو بتعم ليتو نو بتاچو يتنسا ساووش يا كلاليت مم ندالة باچو ماوك ياسچقرا چوال ኩላሊታችን እንደምናቀው በጣም ብዙ ጥቅሞችን ይሰጣናል በተለይ ደግሞ ሰውነታችን ውስጥ ያለውን የውሃ ባላንስ እንደዚሁም ደግሞ በሰውነታችን ውስጥ ያሉ ኤሌክትሮላይት መንላቸው አዮኖችን እነሱን ባላንስ በማድረግ እንደዚሁም ደግሞ ዌስት የሆኑ ወይም ደግሞ ከሰውነታችን የሚወገድ ወይም ደግሞ መወገድ ያለባቸው ኬሚካሎች በሽንት መልክ ማስወገድ እንደዚሁም ደግሞ በተለይ ደግሞ የደም የቀይ ደም ሴሎችን መስራት ወይም ደግሞ እነሱን ማምረት የኩላሊት ተግባር ናቸው እንደዚሁም ደግሞ የተለያዩ ሆርሞኖችን እንደዚሁም ደግሞ ቪታሚን ዲ ሜታቦሊዝም ወይም ደግሞ ቪታሚን ዲ ከሚሰራባቸው ቦታዎች መካከል አንዱ ኩላሊት ነው ኩላሊት የሚሰጣቸው ዘርፈ ብዙ የሆኑ ጥቅሞች በተለይ ደግሞ ኩላሊታችን ሲታወክ ወይም ደግሞ ጤናማ የሆነ የኩላሊት ስራ አገልግሎት ላይ መዋል ሳይችል ሲቀር የሚታዩ ብዙ ምልክቶች አሉ ከነዚህ ምልክቶች መካከል ታዲያ በአብዛኛው ሰዎች ላይ የሚታዩ ምልክቶችን በተለይ ደግሞ የኩላሊት መድከም ያለባቸው ወይም ደግሞ ክሮኒክ ኪድኒ ዲዚዝ ምንለው ወይም ደግሞ የቆየ የኩላሊት ህመም ያለባቸው ሰዎች የሚያሳያቸውን ምልክቶች ወይም ደግሞ የሚታይባቸውን ምልክቶች ለመጥቀስ ሞክራለሁ የመጀመሪያው በቀላሉ ሰዎች መድከም ወይም ደግሞ በፊት የለለባቸውን የመድከም እንደዚሁም ደግሞ የማተኮር ችግር መከሰት ነው በተለይ ደግሞ ከበድ ያለ የኩላሊት መድከም ሲኖር ይሄ በሰውነት ውስጥ ከፍተኛ የሆነ ኬሚካሎች ወይም ደግሞ ከሰውነት መወገድ ያለባቸው ቶክሲክ ምንላቸው ወይም ደግሞ ለሰውነት ወይም ለሴሎች ጎጂ ናቸው ምንላቸው ኬሚካሎች ከሰውነት መወገድ ሲገባቸው የኩላሊታችን ስራ በመዳከሙ ምክንያት እነዚህ ኬሚካሎች ከሰውነታችን በቀላሉ መወገድ ስለማይችሉ ሰዎች የሰውነት ድካም እንደዚሁም ደግሞ የማተኮር ችግር ሊከሰትባቸው ይችላል እንደዚሁም ደግሞ በተለይ ደግሞ የቆየ የኩላሊት ችግር ሲሆን አኒሚያ ወይም ደግሞ የደም ማነስ የመከሰት እድሉ በጣም ሰፊ ነው ሌላው ምልክት ደግሞ በቂ እንቅልፍ አለማግኘት ነው በሰውነታችን ውስጥ የሚጠራቀሙ ቶክሲክ ኬሚካሎች በተለይ ደግሞ ጤናማ በሆነ ኩላሊት መወገድ የሚገባቸው ኬሚካሎች ኩላሊታችን ሲደክም ወይም ደግሞ ተግባሩ ሲታወክ በሰውነታችን ውስጥ እነዚህን ኬሚካሎች ማጠራቀም ይጀምራል እነዚህ ኬሚካሎች ታዲያ እንቅልፍ የመከልከል ሁኔታ በተለይ ደግሞ እነዚህ ኬሚካሎች ከውፍረት ጋር እንደዚሁም ደግሞ ከኪድኒ ፌደር ወይም ደግሞ የቆየ የኪድኒ ችግር ያለባቸው እንደዚሁም ደግሞ ስሊፕ አፕኒያ ምንለው ወይም ደግሞ በቂ ወይም ደግሞ በድንገት የመተንፈስ ችግር የሚገጥማቸው ሰዎች በአብዛኛው እነዚህ የእንቅልፍ የመተኛት ችግር ሊገጥማቸው ይችላል ነገር ግን በተለይ ከነዚህ ከቶክሲክ ኬሚካሎች ጋር ወይም ደግሞ በሰውነት ውስጥ የሚጠራቀሙ ኬሚካሎች በቂ እንቅልፍ ሰዎች በተለይ ደግሞ የኩላሊት ህመም ያለባቸው ሰዎች እንዳያገኙ ያደርጋል ሌላው ደግሞ ቆዳ ደረቅ መሆን እንደዚሁም ደግሞ የማሳከክ ሁኔታ ነው ይሄም የኩላሊት ጥቅም ወይም ደግሞ ኩላሊት ከሚሰጣቸው ጠቀሜታዎች አንዱ ኬሚካሎችን ማጣራት ወይም ደግሞ በሰውነታችን ውስጥ በተለያየ መንገድ ሜታቦሊዝም ይካሄዳል ወይም ደግሞ ምግብን የማቃጠል እንደዚሁም ደግሞ የማቀላጠፍ ሁኔታዎች ይካሄዳሉ እነዚህ ታዲያ ዌስት ፕሮዳክቶች ወይም ደግሞ ከሰውነታችን መወገድ ያለባቸው ኬሚካሎች እንደዚሁም ደግሞ በሰውነታችን ውስጥ በቂ ወይም ደግሞ ከመጠን በላይ የሆነ ውሃ በቀላሉ በኪድኒ ወይም ደግሞ በኩላሊታችን እንዲወገድ ይደረጋል ይሄ ግን በተለይ ኩላሊታችን እየደከመ ሲሄድ እነዚህን ስራዎች መተግበር ያክተዋል ስለዚህ ቆዳችን ጠንካራና እንደዚሁም ደግሞ ደረቅ እንዲሁም ደግሞ የሚያሳክክ የመሆን እድሉ በጣም ሰፊ ነው ሌላው ከኩላሊት መድከም ጋር ተያይዞ የሚመጣው ምልክት በተለይ ሰዎች ቶሎ ቶሎ የመሽናት ባህሪ ወይም ደግሞ ቶሎ ቶሎ ለመሽናት የመፈለግ ባህሪ ነው ይሄ በአብዛኛው በተለይ ደግሞ ማታ ማታ ሰዎች ወይም ደግሞ የኩላሊት ችግር ያለባቸው ሰዎች እነዚህን ያረጋሉ ይሄ በተለይ አርሊ ወይም ደግሞ በጣም የኪድኒ ዲዚዝ ከመከሰቱ ወይም ደግሞ የኩላሊት ህመም ከመከሰቱ በፊት ወይም ደግሞ በጣም የመጀመሪያው የህመም ደረጃ ላይ በአብዛኛው ሊታዩ የሚችሉ ምልክቶች ናቸው
ሌላው ደግሞ ሽንታችን አረፋ መብዛት ነው በተለይ ደግሞ ይሄ ሽንታችንን ከሸናን በኋላ ፍላሽ ስናረግ በአብዛኛው ቶሎ ቶሎ ደግሞ በአንድ ጊዜ ፍላሽ ባደረግነው ውሃ የሽንታችን አረፋ መሄድ ካልቻለ ይሄ የኩላሊት ህመም እንዳለ ጠቋሚ ተደርጎ ይታያል ጠቋሚ ተደርጎ መወሰድ ይችላል በተለይ ደግሞ ይሄ አንድ ሰው እንቁላል ሲመታ ወይም ደግሞ እንቁላል ለመጥበስ ሲመታ አረፋ ያሳያል ይሄ በእንቁላል ውስጥ አልቡሚን የሚባል ፕሮቲን እንዳለ ጠቋሚ ነው እንደዚሁም ደግሞ ሽንት ውስጥ አልቡሚን የሚባለው ፕሮቲን ያመለጠ ወይም ደግሞ በሽንት መልክ ይወጣ እንደሆነ ጠቋሚ ተደርጎ መወሰድ ይችላል ሌላው ደግሞ ሽንት ውስጥ ደም መታየት ነው ይሄ በተለይ ኩላሊታችን ፊልተር ከመያረጋቸው ወይም ደግሞ ወደ ውጪ እንዳይወጡ ከመያረጋቸው ነገሮች መካከል የብለድ ሴሎች ወይም ደግሞ የደም ሴሎች የተወሰኑ ናቸው ወይም ደግሞ ከሚሰራቸው ወይም ደግሞ ከሚሰጣቸው ጥቅም አንዱ የደም ሴሎችን ወደ ደማችን መመለስ ነው ምክንያቱም ከተለያዩ ከሰውነታችን ከሚወገዱ ቆሻሻዎች ጋር አብሮ የደም ሴሎች መውጣት ስለሌለባቸው ማለት ነው ነገር ግን ይሄ በተለይ ኩላሊት በጊዜ ሂደት እየተበላሸ ሲሄድ ወይም ደግሞ ጫና ሲደርስበት እነዚህ የደም ሴሎች በሽንት መልክ ያመለጡ ወይም ደግሞ ከሽንት ጋር ተቀላቅለው የመውጣት ሁኔታ ያሳያሉ ስለዚህ እነዚህ የደም ምልክቶች የኩላሊት መድከም እንደዚሁም ኩላሊት ላይ ሊከሰት የሚችሉ እጢዎች እንደዚሁም የኩላሊት ጠጠር እንዲሁም ኢንፌክሽን ለመኖሩ ጠቋሚ ተደርጎ ይወሰዳል ሌላው ደግሞ በፊት አካባቢ የሚከሰት ወይም ደግሞ በአይን አካባቢ የሚከሰት እብጠት ነው ቀደም እንዳልኳችሁ ፕሮቲን በሽንት ውስጥ የመውጣት ሁኔታ የመጀመሪያው የኩላሊት የህመም ደረጃ ወይም ደግሞ እየደከመ እንደሆነ ጠቋሚ ነው እንደዚሁም ደግሞ በአይን ዙሪያ ወይም ደግሞ በአይናችን ዙሪያ የማበጥ ሁኔታ ያሳያል ይሄ አንደኛ ኩላሊታችን ውስጥ ወይም ደግሞ በኩላሊታችን ብዙ የሆነ የፕሮቲን መጠን ያመለጠ ወይም ደግሞ በሽንት ተቀላቅሎ ይወጣ እንደሆነ ጠቋሚ ነው ስለዚህ በቀላሉ ከደም ስራችን ወይም ደግሞ ከደማችን ውስጥ በቀላሉ ውሃ በማምለጥ ወደ ሰውነታችን ወይም ደግሞ ወደ ቆዳችን ዘልቆ በመግባት አይናችን ዙሪያ እንዲያብጥ ያደርጋል ሌላው ደግሞ የኩላሊት መድከም ምልክት ተደርጎ ከሚወሰዱ ምልክቶች መካከል በቁርጭምጭሚት አካባቢ እንደዚህም ደግሞ በእግር አካባቢ የሚከሰት እብጠት ነው ይሄ በአብዛኛው ሶዲየም የሚባል አየን ከሰውነታችን ውስጥ የመጠራቀም ሁኔታ ወይም ደግሞ በሽንት መልክ በበቂ ሁኔታ ያለመወገድ ሰውነት እብጠት እንዲኖር ያደርጋል በተለይ ደግሞ የእግር ክፍል ወይም ደግሞ የቁርጭምጭሚታችን ከእግራችን ክፍል በተለይ በዚህ ሁኔታ ወይም ደግሞ እንደዚህ በማበጥ በጣም ይታወቃል ነገር ግን ይሄ እብጠት በተለይ የጉበት ህመም እንደዚሁም ደግሞ የተለያዩ ከክሮኒክ ኮን ወይም ደግሞ ከቆዩ ከእግር ቬን ወይም ደግሞ የደም መልስ ችግር ጋር በመገናኘት ወይም ደግሞ በመያያዝ እንደዚህ የማበጥ ሁኔታዎች ሊከሰቱ ይችላሉ ሌላው ደግሞ የአፒታይት ለውጥ ነው በተለይ ደግሞ በሰውነት ውስጥ ቶክሲክ የሆኑ ኬሚካሎች በጣም እየተጠራቀሙ በሄዱ ቁጥር የአፒታይት ለውጥ ወይም ደግሞ የምግብ ፍላጎት ለውጥ ወይም ደግሞ የምግብ ፍላጎት አለመኖር ይከሰታል እንደዚሁም ከዛ ጋር ተያይዞ ደግሞ የኤሌክትሮላይት ኢምባላንስ ወይም ደግሞ በደማችን ውስጥ የሚገኙ አዮኖች ባላንስ ያለማድረግ ይሄ በቀላሉ የጡንቻ ህመም እንዲከሰት በማድረግ ከፍተኛ ድርሻ ይዛል የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ ዝግጅቱን ከወደዳችሁት ላይክ ሼር እንዲሁም ሰብስክራይብ ማድረጉን እንዳትረሱ እንደዚሁም አዳዲስ ቪዲዮዎች እንደዚህ ስለቀላችሁ ቀጥታ ለመመልከት የደወል ምልክቷን ብትጫኑ ቀጥታ መለቃቸው ቪዲዮዎች እናንተ ጋር መድረስ ይችላሉ እንደዚሁም ደግሞ ቪዲዮዎችን ላይክ ባደረጋችሁ ቁጥር ሌሎች መመልከት የሚገባቸው እንደዚሁም ደግሞ ማየት ከዚህ ቪዲዮ ትምህርት ማግኘት የሚገባቸው ሰዎች ቪዲዮውን በቀላሉ እንዲያገኙት ማድረግ ያስችላችኋል በሌላ ጊዜ በሌላ ዝግጅት መለሳለሁ እስከዛው መልካም ጊዜ